ይሄንን ቀኛማች ወልደ ማርያም ናቸው የነገሩኝ። አዎ ይሄንን የነገሩኝ ቀኛማች ወልደ ማርያም የሚባሉት የንጉሱ አሽከር የነበሩ እሳቸው ናቸው። የጥንታዊ ሰው ናቸው እሳቸው ናቸው የነገሩኝ። እንግዲህ ካድዋ በፊት ነው የሚነግሩ። ካድዋ በፊት በቀኝ ግዛት ተይዟል አፍሪካ። አዎ እንግሊዝ፣ ፈረንሳይ፣ ጣሊያን አፍሪካን ተካፈሉ። ኬንያና ሱዳንን እንግሊዝ ያዘ፣ ጠመንጃው ዲሞትፈር ነው። ሶማሌን ጣሊያን ያዘ፣ ጠመንጃው ምንሽር ነው። የእኛ ጎራዴና ጦር ነው። እንግሊዞች በኬንያ እየገቡ ዝሆን እየገደሉ ይሄዱ ጀመር። አጼ ምኒልክ ግራ ገባቸው። በዚያን ጊዜ ግራ ሲገባቸው ምን አደረጉ? እንግሊዞች ከዚያም እንግሊዞች በኬንያ እየገቡ ዝሆን እየገደሉ ሲሄዱ በየቀኑ አንዳንድ እየገደሉ ሲሄዱ ይህንን ለመከላከል ጎራዴና ጦሩን ይዞ ይዝመት ብለው ቦታ ሰጡ ለመኳንንቱ። ቦታ ጦር ማሰልጠኛ ነው የሰጡት እንጂ ርስት አድርገው አይደለም። ቦታ ያውል ያውል ብለው ነው። እሳቸው እንጦጦ ናቸው ያን ጊዜ። ከዚያም በኋላ ቦታ ሲሰጡ ጫካ ነው። ጫካውን በቃ ያውል እዚያ እየመጣ ጦሩ እዚያ ጫካ ያልፋል፣ ሲታዘዝ ይሄዳል። ከዚያ ሳር ቤትን ለራሱ ሰገ፣ ልደታ ለደጃይ ባልቻ፣ መርካቶ ለፊት አራሪ ሀብተ ጊዮርጊስ፣ መሳለሚያ ለፊት አውራሪ ዶሬ፣ ገፈርሳ ለራስ ጌታቸው፣ ጉለሌ ለደጃይ ገነኒ፣ ሀጂ ሆጀሌ ሸጎሌ የሚለው አለ። የሁለቱም ቤት አለ እዚያ ጉለሌ። አራዳ ጊዮርጊስ ለደጃቸው ቤት፣ ስድስት ኪሎ ለራስ መኮንን፣ ጃን ሜዳ ጠገብ ለራስ ጎበና ዳጬ፣ ፈረንሳይ ለራስ ዳርጌ ለራስ ካሳባት፣ ቀበና ለደጃይ ታየ ጉልላቴ፣ ሾላ ለራስ አባተ፣ ቦሌ ለራስ ከበደ፣ መስቀል አደባባይ ለራስ ብሩ፣ ሜክሲኮ ለሊጋባ በየነ። ዙሪያውን ካረጉ በኋላ የእሳቸውን አራት ኪሎ አረጉት ቤተ መንግስቱ ካድዋ በፊት ሲቀየስ። ከዚያም በኋላ ጦሩ መጣ ሰለጠነ ነው የሚሉኝ እሳቸው ናቸው የነገሩኝ። ቀኛማች ወልደ ማርያም ይሄ ጦር ማሰልጠኛ ነው፣ ይሄ ጦር ማሰልጠኛ ነው። እየመጣ ፈለገበት ገባ፣ ያ ጦር መጣ። ከዚያ በኋላ ሰብስበው ወደ ኬንያ ወደ ጠረፍ ወደ ኬንያ ሲልኩ፣ ወደ ጋምቤላ ሲልኩ ጦሩን ሰብስበው ምን አሉ? ሰማችሁ? ወደ ጠረፍ በምትሄዱበት ጊዜ ከንፈራቸውን የሚለጥጡ፣ ጥርሳቸውን የሚያወልቁ፣ ጆሮአቸውን የሚተለትሉ፣ አልፎ አልፎ ራቁታቸውን የሚሄዱ ኢትዮጵያውያን ታገኛላቸው። ባህል ብለው ነው እንጂ እውቀታቸው ተኛያንስ እንዳስቁባቸው አደራ አደራ አሉና ለነኛ ደግሞ ደብዳቤ ሲጽፉ እንግሊዞች ኬንያና ሱዳን ወስደዋል፣ የእኛ ሊወስዱ ነው። እነኚህ የመጡት ሀገሩን ሊጠብቁ ነው። ወንድሞቻችሁ ናቸው። የምትበሉትን አብሏቸው፣ የምትጠጡትን አጠጧቸው፣ ሲታመሙ አስታሟቸው፣ ሲሞቱ ቅበሯቸው። ታስር አንድ ከብት ስጡ፣ ሴት ከብት እንዳትታረድ የልጃቸው ጡት ነች አሉ። አስር ከብት ቢኖረህ አንዱ ይፈን ትሰጣለህ፣ ሴት ተሆነች አትሰጥም። አምሳ ከብት ቢኖረህ አምሳውም ሴት ተሆነ አትሰጥም፣ ወይፈን ካልሆነ በስተቀር ሴት ከብት እንዳትታረድ የልጃቸው ጡት ነች አሉ። ከዚያ ስምንት ዝሆን ገሎ ሄዷል። በየጊዜው ምን አሉ? የሚያስገርመው እዚህ ላይ ነው። የእነሱ ዲሞት ፈር ጥይቶ ያልቃል፣ የእኛ ጎራዴ ጥይቶ ያልቅም። በሬሳ ላይ ተራምደክ ሄደህ የዝሆኑን ጥርስ አንጣ፣ እምቢታ ላንገቱን ቆርጠህ አንጣልኝ አሉና ነጋሪቱን እንጦጦ ጎጨሙ። ሲጎሽም ጦሩን እየሰበቀ ጎራዴውን እያብለጨልጨ ኬንያን ወረራታ ገባ። ጠለቀን እዚያ አፍሪካ እንዳይንጭጭ አፍሪካ እንዳይነሳበት ምን ሆንሽ ኢትዮጵያ?
ዞናችንን ገላችኋለ ነው አሁን ገለናታሉ 16 ጥርስ ተቀብሎ መጥቷል ብለው ቀኛ ማች ወልደ ማርያም ይሄንን ነገሩ አዎ ከዚያ በኋላ ነው አዷ አሁን ለምሳሌ የጅግና ሀገር ነው የተባለ ይሄ ነው በጎራዴ ገብቶ የዞኑን ጥርስ ይዞ የመጣ ጀጋ ነው እንግዲህ የነሱ ዲሞት ፈርጥ ይቶ ያልቃል የኛ ጎራዴ ጥይቶ ያልቅም ያሉት ዲሞት ፈር 6 ጥይት ተተኮሰ በኋላ ጥይ ፈለጋ ነው ጎራዴ ግን 15 ቱን አይደህ ነው መሞተው 15 ቱን አይደህ ነው መሞተው ያ 6 ጥይት ተተኮሰ ግን ከዚያን የነሱ ዲሞት ፈር ጥይቶ ያልቃል የኛ ጎራዴ ጥይቶ ያልቅማ እሱ ታልሞታ ሰውየው ታልሞታ ጥይቶ ያልቅም አልቅም ጥይቶ ሰውየው ሲሞብቻ ነው የሚያልቀው ጥይቶ እንዴ አለ አነጋገር አይገርምም እና የሚያስገርም አሉ አወጁ ከዚያ እንግዲህ አፍሪካ እንዳይነሳበት ጭጭ አለ በቃ